የተወደዳችሁ የእግዚአብሔር ቤተሰቦች የእግዚአብሔር ጸጋና ሰላም ይብዛላችሁ። የሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን መንፈሳዊ የቴሌቪዥን አገልግሎት በዛሬው ፕሮግራማችንና በቀጣይ ሁለት ሳምንት በሚኖሩን ፕሮግራሞቻችን ጋብቻና ተግዳሮቶቹ በሚል ርዕስ ከሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የጋብቻና የቤተሰብ ምክር አገልግሎት ዘርፍ አገልጋዮች ጋር የጋራ የውይይት ጊዜ ይኖረናል። እንድትከታተሉን በጌታ ፍቅር እጋብዛችኋለሁ። በመጀመሪያ የሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የጋብቻና የቤተሰብ ምክር አገልጋዮች ራሳችሁን ታስተዋውቁና ወደ ውይይታችን እንገባለን። በላይነህ ባረመ እባላለሁ። ባለትዳርና የሶስት ልጆች አባት ነኝ። በትዳር 25 ዓመት ቤተሰብና ጋብቻ ምክር አገልግሎት። አዳነ አለማየሁ እባላለሁ። በቤተክርስቲያናችን በመጋቢነት አገለግላለሁ። በዚህ አገልግሎት ደግሞ በጋብቻና ቤተሰብ ምክር አገልግሎት አገለግላለሁ። ባለትዳር እና የሁለት ልጆች አባት ነኝ። ባህሯ እሸቴ እባላለሁ። በዚህ በሙሉ ወንጌል ቤተክርስቲያን ውስጥ በጋብቻና ቤተሰብ አገልግሎት ውስጥ አገለግላለሁ። በጋብቻ በትዳር ለ24 ዓመት ቆይቻለሁ። የሶስት ልጆች እናት ነኝ። ሙሉ ጌታ ማረጋ እባላለሁ። በጋብቻና ቤተሰብ አገልግሎት ዘርፍ አገለግላለሁ። ባለትዳርና የአራት ልጆች አባት ነኝ። በትዳር ወደ 27 ዓመት ቆይቻለሁ። ይህን ውይይት ይዤላችሁ የቀረብኩት ወንድማችሁ ፍቅሩ ሰማ ከሐዋሳ ሙሉ ወንጌል የመንፈሳዊ ቴሌቪዥን አገልግሎት ክፍል ነው። አሁን በቀጥታ ወደ ውይይታችን እንገባለን። የጋብቻ ተግዳሮቶችን በሁለት ከፍሎ ማየት ይቻላል። ይኸውም በቅድመ ጋብቻ እና በድረ ጋብቻ ውስጥ ያሉ ተግዳሮቶች ናቸው። በዛሬው ፕሮግራማችን በቅድመ ጋብቻ ውስጥ ያሉ ተግዳሮቶች ምንድን ናቸው? ያላገቡ ክርስቲያኖች ወደ ከበረው ጋብቻ ሲመጡ ማወቅ ያለባቸው ዋና ነገሮች፣ ወደ ጋብቻን በሚመጡበት ሂደት እንቅፋት እየሆነ የሚገዳደራቸው ነገር ላይ ከእንግዶቻችን ጋር በሰፊው ውይይት እናደርግበታለን። እስከ ፍጻሜው አብራችሁን ቆዩ። የመጀመሪያ ጥያቄን ለመጋቢ አዳና አለማየሁ አቀርባለሁ። መጋቢ አዳና አለማየሁ፣ ጋብቻ ማለት ምን ማለት ነው? እንዲሁም አያይዘው የጋብቻ ተግዳሮቶች ምንድን ናቸው? አመሰግናለሁ። ጋብቻ እግዚአብሔር ሰውን ከፈጠረው በኋላ ብቻውን የሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ የመሰረተው ሁለት ወንድና ሴት ጥምረት የተመሰረተ ትልቅ ተቋም ነው። እግዚአብሔር ቃል ይህንን ይደግረናል። ዘፍጥረት 2:18 ይህ የቤተሰብ ተቋም ለእግዚአብሔር ፈቃድ በሆነ ስምምነት በጸሎት ተጀምሮ በቤተክርስቲያን እውቅና ተሰጥቶት የሚመሰረት ወይም የሚፈጸም ነው። በመቀጠል በዚህ የጋብቻና ቤተሰብ አገልግሎት ውስጥ ሊያጋጥሙ የሚችሉ ተግዳሮቶች እንደተጠየቀው አለ። እሱን በነጥብ እያነሳን እንነጋገራለን። ያላገቡ ክርስቲያኖች ተግዳሮት ከሚሆንባቸው ነገሮች መካከል በጋብቻ ዙሪያ ያለ የእውቀትና የቅርስ ችግር፣ እንዲሁም በተገቢ ሁኔታ አለመጸለይና የእግዚአብሔርን ቃል በውል አለማወቅ ይጠቀሳሉ። በዚህ ሐሳብ ላይ ወንድም ሙሉጌታ ረጋ ምላሽውን ቢሰጡን። አመሰግናለሁ። ወጣቶች ወይም ደግሞ ተጋቢዎች ወደ ጋብቻ ከመግባታቸው በፊት ስለ ጋብቻ በቂ እውቀት ሊኖራቸው ይገባል፣ ከእግዚአብሔር ቃል እውቀትም አንጻር። ስለዚህ ይሄ በቂ እውቀት የምንለው ነገር ምንድን ነው? ለምን አገባለሁ? መጀመሪያ ወጣቶች ለምንድን ነው የማገባው የሚለውን ነገር ማወቅ ይኖርባቸዋል። ጋብቻ የምናገባው እንደ እግዚአብሔር ቃል የእግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት ብሎ ጋብቻ እንዲመሰረት የደነገገው ወይም ይህንን ተቋም የመሰረተው እግዚአብሔር ነው። ስለዚህ ይሄ ተቋም በእግዚአብሔር የሚመሰረት ተቋም መሆኑን ተጋቢዎች ሊረዱት ይገባሉ ማለት ነው። ስለዚህ ከዚህ አንጻር ጋብቻውን ደግሞ የሚፈጸመው ለመባዛትና ምድርን ለመግዛት ነው። ዘፍጥረት 1:28 እና ዘፍጥረት 2:15 ላይ ይነግረናል። ሌላው ለመረዳዳት ነው።
ሌላው ለባንጀርነትና በፍቅር እየተሳሰቡ ለመኖር ነው። ሚልኪያስ 2:14 ዘፍጥረት 2:23 ይህንን ነገር ይነግረናል። ስለዚህ ወደ ጋብቻ ለመግባት ከመሰባችን በፊት ጋብቻ ለምን አደርጋለሁ የሚለውን ነገር ከእግዚአብሔር ቃል አንጻር ማወቅ ይኖርብናል ማለት ነው። ሌላው ትልቁ ነገር ደግሞ ከዝሙት ጠንቅ ለመዳን ነው። አንደኛ ቆሮንቶስ 7:2 ላይ ይህንን ይነግረናል። ሌላው ደግሞ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል። ሁለቱም አንድ ስጋ ይሆናሉ ይላል። ሰው ሙሉ ሊሆን የሚችለው ደግሞ በጋብቻ ውስጥ ነው። ስለዚህ ዘፍጥረት 2:24 ላይ ይህንን ይነግረናል። ሌላው የክርስቶስንና የቤተክርስቲያንን ህብረት ለማንጸባረቅ ነው ጋብቻ የሚፈጸመው። ብዙ ጊዜ ወጣቶች ለምን አገባለሁ የሚለውን ነገር የጋብቻን አስፈላጊነት ከእግዚአብሔር ቃል አንጻር በቂ ዕውቀት ሊኖራቸው ይገባል። ይሄ በእግዚአብሔር የተደነገገ ትልቅ ተቋም ነው። እስከ ህይወት ፍጻሜያችን ድረስ አብረነው ልንኖረው የሚገባን ትዳር ነው። ገብተን መልሰን የምንወጣበት ነገር አይደለም። አንዱ ይሄ ነው። ሌላ በሁለተኛ ደረጃ ደግሞ ወጣቶች ሊያውቁት የሚገባው ነገር መቼ ላግባ የሚለውን ነገር ነው። መቼ ላግባ የሚለውን ነገር በምናስብበት ጊዜ ብዙ ጊዜ ወጣቶች ይህንን በተመለከተ እርሜን ብቻ ነው የሚያስቡት። እርሜም አንድ ወሳኝ ነገር ነው። ወጣቶች በ14 በ15 ዓመታቸው በ16 ዓመታቸው ወደ ጋብቻ መግባት አይችሉም። ምክንያቱም አካላዊ ጥንካሬ አለ፣ አካላዊ ብቃት አለ፣ አእምሮዊ ብቃት አለ፣ እንደዚሁም ደግሞ መንፈሳዊ ብቃትም ይጠይቃል ጋብቻ። ስለዚህ እርሜ ራሱ ወሳኝ ነው። ከ20 ዓመት በታች ወደ ጋብቻ ቢመጡ ይሄ ሁኔታ የተሟላ ላይሆን ይችላል። ሌላው መቼ ላግባ የሚለውን የጊዜውን ሁኔታ በምንመለከትበት ጊዜ የሁኔታዎችን መሟላት ማየት ያስፈልጋል ማለት ነው። አንደኛ የአእምሮ ዝግጅት ያስፈልጋል። ትዳር ብመሰርት ትዳሬን እንደ እግዚአብሔር ቃል መምራት እችላለሁ ወይ የሚለውን ነገር የአእምሮ ዝግጅት፣ እንደዚሁም ደግሞ ትዳር ሰው ወደ ትዳር በሚጣመርበት ጊዜ ቁሳዊ ዝግጅትም ይፈልጋል። እንዴት እንኖራለን፣ በምን እንኖራለን፣ የት እንኖራለን፣ እነዚህ ዝግጅቶች ሁሉ ያስፈልጉታል ማለት ነው። ሌላው መንፈሳዊ ዝግጅት ነው። የእግዚአብሔር ቃል ምን ይላል ከጋብቻ አንጻር? ስለዚህ ይህንን ነገር እኔ አሟላለሁ ወይ፣ ለዚህ ነገር ተዘጋጅቻለሁ ወይ የሚለውን ነገር ማወቅ ይኖርባቸዋል ማለት ነው። ይህንን አለማወቅና በዚህ ነገር ላይ ትኩረት አለመስጠት አንዱ በቅድመ ጋብቻ ውስጥ ያለ ተግዳሮት ነው። ሌላው ደግሞ ማንን ላግባ የሚለው ነው። ማንን ላግባ የሚለው ለጋብቻ የምንመርጠው ሰው ማን መሆን አለበት፣ መለኪያው ምንድን ነው የሚለውን ነገር ነው። ከዚህ አንጻር አንደኛው ትልቁ ነገር ከእምነት አንጻር ነው። ሁለተኛ ቆሮንቶስ 6:15 ላይ ምን ይላል እግዚአብሔር ቃል? የሚያምን ከማያምን ጋር ምን ህብረት አለው ይላል። ስለዚህ ሁል ጊዜ ክርስቲያን የሆነ ሰው ማግባት ያለበት ክርስቲያንን ብቻ ነው። ብዙ ጊዜ በዚህ አቅጣጫ ላይ ብዙ ያላገቡ ወጣቶች ሲፈተኑ እናያለን። ሰውየውን ወድጄዋለሁ ወይም ልጅቷን ወድጃታለሁ፣ ስለዚህ እሷ ካገባኋት በኋላ ወደ ጌታ እንድትመጣ አደርጋታለሁ ወይም ካገባሁት በኋላ ወደ ጌታ እንዲመጣ አደርገዋለሁ በሚል ወደ ጋብቻ የሚገባበት ሁኔታ አለ። ያን ጊዜ ግን ምናልባት አንዳንድ ጊዜ ሰዎች በፍቅር ምክንያት ያልሆኑትን ሆነው በመገኘት ትዳር ውስጥ ከገቡ በኋላ ያ የተደበቀው ማንነታቸው ሊገለጥ ይችላል። በዚህ ጊዜ በጋብቻ ውስጥ ትልቅ ችግር ይፈጥራል። ስለዚህ በመጀመሪያውኑ ያመነ ያላመነን ማግባት አይችልም። ጋብቻ የሚያስቡ ወጣቶች በዚህ ነገር ላይ ጥንቃቄ ሊያደርጉ ይገባል። በዚህ ምክንያት የሚፈጠር ችግር በተዳራቸው ህይወት ውስጥ ትልቅ ችግር ይፈጥራል ማለት ነው። ሌላው አንዱ ትልቁ ችግር አንዱ ተግዳሮት ምንድን ነው? በቅድመ ጋብቻ ውስጥ የመረጥኩት ሰው ወይም የመረጥኳት ሴት ከእግዚአብሔር መሆኗን በምን አውቃለሁ፣ በምን አረጋግጣለሁ የሚል ነው አንዱ ትልቁ ችግር። ይህንን በተመለከተ ደግሞ አንደኛ እግዚአብሔር ህዝቡን የሚመራና የሚያስተምር መሆኑን ማወቅ ነው። በእግዚአብሔር ላይ የሚታመን ሰው እግዚአብሔር ህዝቡን የሚመራና የሚያስተምር መሆኑን ያወቀ ሰው በዚህ ነገር በእግዚአብሔር ላይ እምነት ይኖረዋል ማለት ነው። እግዚአብሔርን ደግሞ ፈቃዱን የሚገልጸው አካሄዳቸውን ከእሱ ጋር ያደረጉ ነው። ሰው በእግዚአብሔር አካሄዱን በእግዚአብሔር ዘንድ ካደረገ እግዚአብሔር ምሪትን ይሰጠዋል፣ እግዚአብሔር አቅጣጫን ይሰጠዋል ማለት ነው። ሌላው የእግዚአብሔርን ፈቃድና ሀሳብ ለማወቅ እግዚአብሔር በተለያየ አይነት መልኩ ለሰውየው ለልቡ ያረጋግጥለታል። በጸሎት ጊዜ በሁኔታዎች እግዚአብሔር ለልቡ ያረጋግጥለታል። አንዳንድ ጊዜ በልባቸው ይህንን ውሳኔ በሚወስኑበት ጊዜ የሚሰማቸው የልብ ደስታ፣ የልብ እርካታ፣ የልብ ሰላም አለ ማለት ነው። ከዚህ የተነሳ በዚህ የእግዚአብሔርን ፈቃድና ሀሳብ ማረጋገጥ ይቻላል ማለት ነው። እና ሌላው ነገር ደግሞ ወደ ጋብቻ ከመገባቱ በፊት ጋብቻ በእግዚአብሔር የተደነገገ ተቋም ነው። ይህንን ተቋም
እስከ መጨረሻው ዲዘነው የምንቆመው በእስከ ህይወት ፍጻሜ አብረ ነው የምንቆይ ጉዳይ ስለሆነ በጸሎት መጀመር መቻል አለበት። ለዚህ ጉዳይ በብርቱ መጸለይ ይኖርብናል። መንፈሳዊ ህይወታችንን በእግዚአብሔር ቃል ማጠንከር ይኖርብናል። እነዚህ ነገሮች በቅድመ ጋብቻ ውስጥ ያሉ ተግዳሮቶች ናቸው። እነዚህ ነገሮች ካደረግን እነዚህን ተግዳሮቶች መቋቋም እንችላለን ማለት ነው። ወንድም ሙሉ ጌታ፣ ወጣቶች ያላገቡ ክርስቲያኖች ወደ ጋብቻ ሲመጡ ማወቅ ያለባቸው ነገር ላይ በሰፊው ሐሳቦችን አስተውለናል። በመቀጠል እታችን ባሯ ሸቴ ጋር እመጣለሁ። ከቅድመ ጋብቻ ተግዳሮቶች መሃል ባህሪ ለባህሪ እንዴት ነው መተዋወቅ የሚቻለው? የግልጽነት ችግርስ በምን ይፈጠራል? ይቅር አለመባባል እንዲሁም ለቤተ ክርስቲያን በጊዜ አለማሳወቅ፣ በዚህ ላይ እታችን ባሯ ያለሽን ምላሽ ብትሰጭን። እሺ፣ አመሰግናለሁ። ወደፊት ተጣማሪዎች ለማግባት ሲያስቡ ቅድም ወንድማችን በሰፊው ያነሳውን ሐሳብ መነሻ በማድረግ ማንን ላግባ ብለው ሲሉ ያው ፍለጋ ነው የሚጀመረው። እና ፍለጋው እንዴት ነው? አጋጣሚዎች የተለያዩ አጋጣሚዎችን በመጠቀም በሰርግ ወቅት የተዋወቋቸው ሊሆን ይችላል፣ በትምህርት ቤት የተዋወቋቸው ሊሆን ይችላል፣ አብሮ አደግ ሊሆኑ ይችላሉ፣ በአገልግሎት የተዋወቋቸው ሊሆን ይችላል፣ ወይም ደግሞ በፌስቡክ ያወቋቸው ሊሆን ይችላል። እና ትውውቅ የተለያየ መንገድ ቢሆንም መጠናናት፣ ጊዜ ወስዶ መነጋገር ደግሞ በጣም መሰረታዊ ነገር ነው። ምክንያቱም አብረን የምንኖር አብረን የምንዘልቀው ህይወት ስለሆነ ጊዜ ወስደን መጠናናት ያስፈልጋል ማለት ነው። ባህሪ የተለያየ ነው። ምክንያቱም ሰዎች የተለያየ ማንነት ስላላቸው በየትኛውም መስፈርት ሰው አንድ ሊሆን ስለማይችል ባህሪ የተለያየ ባህሪ አለ። ይህንን ባህሪ ደግሞ ለማድረግ ወይም ደግሞ ለመቻቻልም አብሮ ለመቀጠልም ማወቅ እና ማስኬድ የሚቻለው ሲታወቅ ነው፣ በግልጽ ሲታወቅ ነው። ለምሳሌ አንዱ ፈጣን ሊሆን ይችላል፣ አንዱ ቀስ የሚል ሊሆን ይችላል፣ አንዱ ቶሎ የሚወስን ሊሆን ይችላል፣ አንዱ ዘግይቶ የሚወስን ሊሆን ይችላል። እንዲህ አይነት ባህሪዎችን ስንነጋገር ነው ልናውቅ የምንችለው ማለት ነው። የወደፊት ተጣማሪዎች ሁልጊዜም ቢሆን ሲገናኙ ሲነጋገሩም የሚነጋገሩትን የሚያደርጓቸውን ነገሮች እውነትን ማድረግ መቻል አለባቸው። እውነትን መነጋገር መቻል አለባቸው። ፈጽሞ ራሳቸውን መደበቅ የለባቸውም። ምክንያቱም በውሸት የተደበቀ ነገር ሁሉ በሂደት እየተገለጠ ስለሚመጣ ለግጭትም ስለሚዳርግ እውነትን መነጋገር፣ በግልጽ ያሏቸውን ነገሮች፣ ያላቸውን ገቢ፣ ያላቸውን እድሜ ልዩነት፣ ዝምድናም ሊኖራቸው ስለሚችል ያላቸውን ዝምድና፣ የጤና ችግሮች፣ እንዲህ አይነት ነገሮችን አስቀድመው በሰፊው መነጋገርና መጠናናት ያስፈልጋቸዋል ማለት ነው። ይህም ለምን ይጠቅማቸዋል? ወደፊት የትዳር ህይወት በሚመሰረቱበት ጊዜ ነገሮቻቸውን አውቀው አንዱ ለአንዱ ማገዝ በሚገባው ደረጃ እንዲተጋገዙ እድል ይፈጥርላቸዋል ማለት ነው። ስለዚህ ግንኙነታቸው እውነተኛ፣ ግልጽ ሊሆን ይገባል። ምንም አይነት የባህሪ ልዩነት ቢኖር፣ ግጭቶች ቢኖሩ እንኳን ግጭቶቻቸውን በግልጽ እየተነጋገሩ እየተራረሙ ይቅርታ የተጠያየቁ መቀጠል ይችላሉ ማለት ነው። ግጭት በየትኛውም ደረጃ በጮኝነትም በትዳርም ውስጥ ስለሚከሰት ግጭቶችን ተነጋግሮ ማስተካከል፣ ይቅርታ መለማመድ የሚቻለው በጮኝነት ወይም ደግሞ ጅማሮ ላይ ጀምሮ ነው ማለት ነው። ምናልባት ምንም የማይታረቅ ልዩነት በመካከላቸው ቢፈጠር ይህንን ልዩነት ማስታረቅ ካልቻሉ በጊዜ ግንኙነታቸውን ማቋረጥ እንደሚችሉ ማወቅ አለባቸው። በጮኝነት ጊዜ ግንኙነትን ማቋረጥ ይቻላል። ግንኙነትን ማቋረጥ የማይቻለው ትዳር ውስጥ ከተገባ በኋላ ነው። ስለዚህ የወደፊት ተጣማሪዎች ማይቻል ወይም ደግሞ ማይታረቅ ልዩነት ካለ እጮኝነታቸውን አቋርጠው ይቅርታ ተጠያይቀው መንፈሳዊ ሕይወታቸው ሳይጎዳ መለያየት እንደሚችሉ ማወቅ አለባቸው። ሁለተኛው ነጥብ ለቤተ ክርስቲያን በጊዜ አለማስታወቅ ነው። ይሄ ችግር ያው በዘመናችን ጎልቶ የሚታይ ችግር ነው። በተለያዩ ምክንያቶች ይገለጣል። የወደፊት ተጣማሪዎች ምክንያቶች ብለው የሚያቀርቧቸው 1-3 ምክንያቶች አሉ። እነዚህን 3 ምክንያቶች በተወሰነ መልኩም ለማቅረብ ሞክራለሁ። አንዱ ምንድን ነው? ሁለታችንም የተለያየን ቦታ ስላለን በስራ በአገልግሎት በትምህርት ምክንያት ወይም ደግሞ አንዳችን ውጭ ሀገር አንዳችን ሀገር ውስጥ ስለሆነ ቤተ ክርስቲያን የምትለንን ትምህርት አንድ ቦታ ላይ ተገኝተን መማር አንችልም ይላሉ። በዚህ ምክንያት ለቤተ ክርስቲያን ማስታወቅ አስቸጋሪ ይሆንብናል ብለው የሚሉ አሉ። ሁለተኛው ምክንያት ደግሞ
ለሰርግ የሚያስፈልገንን ወጪ መሸፈን ስለማንችል ለቤተ ክርስቲያን ማስተዋወቅ አያስፈልገንም። ቤተ ክርስቲያን ካስተዋወቅን ቤተ ክርስቲያን በቤተ ክርስቲያን ስርዓት ለመጋባት መሞሸር ስለሚጠበቅብን ይሄንንም ማድረግ ስለማንችል በዚህም ምክንያት ለቤተ ክርስቲያን ማሳወቅ አንፈልግም የሚሉ አሉ። በሶስተኛ ደረጃ ግንኙነታቸው አስቀድሞም ቢሆን በተገቢ ያልሆነ ግንኙነት በጮኝነት ጊዜ አላስፈላጊ ሆነ የተቀራረበ ግንኙነት ይፈጥሩና በዚህም ምክንያት ለቤተክርስቲያን ሳስተውቁ በዝሙት ኃጢአት በመውደቅ ለቤተክርስቲያን ባለማስተውቅ ጋብቻቸውን ይፈጥራሉ። ይሄ ሶስቱም የራሱ የሆነ ችግር አለው። ሁለቱ በቤተክርስቲያን አካሄድ መስተካከል የሚችል ነው። ምክንያቱም ቤተክርስቲያን በቦታ ርቀት ላይ ያሉትን ተገናኝተው መማር የሚችሉበትን ወይም ደግሞ የቤተክርስቲያንን ትምህርት መከታተል የሚችሉበትን መንገድ ታመቻቻለች። ስለዚህ ይሄም እንደ ምክንያት ሊቀርብ አይገባም። በየትኛውም ቦታ ሆነው እጮኛሞች ወይም ደግሞ የወደፊት ተጣማሪዎች ትምህርታቸውን የቤተክርስቲያን የሚሰጠውን ትምህርት መከታተል እንደሚችሉ ማወቅ አለባቸው። በሰርግ ወጪ ምክንያትም ብለው ራሳቸውን ወደ ኋላ የሚያደርጉ የወደፊት ተጣማሪዎች ቢኖሩ እነዚህም ቤተክርስቲያን በቅድስና በጽድቅ ራሳቸውን ጠብቀው ተገቢውን ተከታታይ ትምህርት ከወሰዱ በኋላ ያለምንም ሰርግ ወጪ ቤተክርስቲያን ለማጋባት ብዙ አማራጮች ስላሉ የወደፊት ተጣማሪዎች በዚህም ምክንያት ወደ ኋላ እንዳይቀሩ እናበረታታለን። እና ሰርግ ምክንያት አይሆንም እና ተጣማሪዎች ያለ ሰርግ መጋባት እንደሚችሉ ማወቅ አለባቸው። በዚህም ምክንያት ብዙ ቅዱሳን ያለ ቅድስና በኃጢአት ወድቀው የተሰነካከለ ጋብቻ ትዳር እንዳይመሰርቱ የቤተክርስቲያን መሰረታዊ ትምህርት ሳይማሩ ስለ ትዳር ብዙ ቀስ ሳይኖራቸው የተሰነካከለ ትዳር ውስጥ እንዳይገቡ ጥንቃቄ እንዲያደርጉ ቤተክርስቲያን ማሳሰቢያ የተሰጣለች ማለት ነው። አመሰግናለሁ እህታችን ባሯ። እንግዲህ በቅድመ ጋብቻ ሂደት ላይ ያላገቡ ክርስቲያኖች የሚያጋጥማቸው ተግዳሮቶችና መፍትሄዎች ላይ ከእንግዶቻችን ጋር ውይይት እያደረግን ያለነው። ሌላኛው በቅድመ ጋብቻ ሂደት ላይ ላሉ ክርስቲያኖች ተግዳሮት የሚሆንባቸው የቤተሰብ ጣልቃ ገብነት ጉዳይ ነው። የቤተሰብ ጣልቃ ገብነት የሚፈጥረው ተጽዕኖ ምንድን ነው? በዚህ ላይ ወንድም በላይነህ ባራሙ በቅድመ ጋብቻ ሂደት ላይ ላሉ ክርስቲያኖች ልታስተላልፈው መልእክት? አመሰግናለሁ። እስካሁን ወንድሞቼ ገልጻሉ ለብዙ መንገድ። ግን ጣልቃ ገብነትን ስናይ የሀገራችን ሁኔታ፣ የባህል ሁኔታ፣ ያስተዳደግ ሁኔታ፣ እንደገና ደግሞ የየአካባቢው ሁኔታ አንዳንድ ልዩነቶችን ያመጣል። ለምሳሌ የሀረር ሰውና የሀዋሳ ሰውን ብንወስድ፣ ሌሎች ገጠርና ከተማን ስንወስድ በራሳቸው የሚያመጣቸው ልዩነቶች አሉ። እነዛ ልዩነቶች እና የአስተዳደግ ሁኔታም ሰፊ ነው። እንደዚህ ላይ ተንተርሶ የሚመጡ ነገሮች ወደ ለመጣመር ሲመጡ ከኋላቸው ያደጉበት ሁኔታ ሊይዛቸው ይችላል። ስለዚህ እራሳቸውም ተጣማሪዎቹ ያደጉበት ቤት አንድ አካባቢም ሆኖ ከቤት ለቤትም የምንለያየት ሊኖር ይችላልና እንደ ክርስቲያን ግን ስንወስድ በክርስቶስ አምኖ የዳነ ሰው ከሆነ እነዚህ ነገሮችን በጌታ ቃል መሰረት በማለፍ ወደ ትዳር ለመሄድ ተግዳሮት እንዳይሆን ማድረግ ይችላሉ። ጣልቃ የሚገባው ከየት ይጀምራል? ከምርጫ ነው የሚጀምረው። ምርጫቸው ወጣቶቹ ወንዱም ሆነ ሴቷ ሲመርጡ ምርጫቸውን ላይ ጣልቃ በመግባት እገሊትን ማግባት የለብን፣ እገሌን ማግባት አለብን፣ እገሊትን ማግባት የለብን በሚል በምርጫቸው ጣልቃ ይገባሉ። ጋብቻ ስንል ሁለት ወንድና ሴት ተስማምቶ ተፈቃቅዶ የሚገቡበት የሚመሰረት ተቋም ስለሆነ ወደዛ እንዳይገቡ
ጣልቃ በመግባት በዚህ አይነት ሁኔታ ይጀምራል። ቤተሰብ ስንል እናትም አባት ወንድም አልፎ አልፎ ከጓደኛም የሚመጡ ጫናዎች አሉ። ስለዚህ ይሄንን ችሎ ማለፍ አለባቸው ምለው ነገር ለማንሳት ነው። ሁለተኛ ቤተሰብ ጣልቃ ገብነት የሚያመጣቸው ተጽዕኖዎች ምንድናቸው ከተባለ ምርጫቸውን ያዛባል። በራስ መተማመናቸውን ያጠፋል። ይሸረሽራል። በመሃል በመግባት ፍቅራቸውን በመነጋገር ለወደፊቱ እንደዚህ እንኖራለን እያሉ እያቀዱ የሚሄዱበትን ጣልቃ ገብነቱ ያበላሻል። ስለዚህ እንዳያበላሽ በጥንቃቄ መምራት አለባቸው። ውሳኔያቸውን በአግባቡ ማየት እንዳለባቸው ነው። ሌላው ምርጫቸው ላይ ጣልቃ መግባት በጎሳ በተለያዩ ባህል የገለን ጎሳ ማግባት የለብህም፣ የገለን ዘር ማግባት የለብህም፣ ማግባት የለብሽም በሚል አይነት መንገድም ጣልቃ ይገባልና ይህም ጣልቃ ገብነት ነው። ተገቢ ያልሆነ ጣልቃ ገብነት ነው። ሌላው መልካም የሆነ ጣልቃ ገብነትም አለ። ጣልቃ ገብነት ብለን በነገቲቭ ነው የምናየው እንጂ ወደዚህ የድመልክ ተቋም መሆኑ መሃል ላይ ተገብቶ ሌላ አማራጭ የሌለበት መሆኑን ስለዚህ ከዚህ የተነሳ መጨረሻቸው ማማር እንድችል ቤተሰብ ይመክራል። ኦፕንሊ ከቤተሰብ ጋር መነጋገርና ምርጫቸውን ማሳወቅ በምርጫቸው ላይ ቤተሰብ እንዲቀበል የማድረግ ግዴታ ነው። ስለዚህ ይሄንንም ቤተሰብ ምንም አቅምና ጣልቃ መግባት የለበትም ስንል ነገቲቭ ነው እንጂ በፖዚቲቭ መንገድ ቤተሰብ እንደ ክርስቲያን እንደ እግዚአብሔር ቃል መሰረት ለመክሯቸው ወደፊት ህይወታቸውን በዚህ መምራት አለባቸው የሚለው ነገር ከነሱ ለማግኘት ቤተሰብ መምከር ይችላል። ከዛ ውጪ በሆኑት ግን በመርጫቸው የህይወት እድሜ እግዚአብሔር በሰጣቸው እድሜ እስከ መጨረሻ አብሮ የሚኖርበት እና አፋታት የማይቻለው ተቋም ስለምገቡ ይሄንን በጥንቃቄ መምራት ስላለባቸው ጣልቃ ገብነቱ እንደዚህ ያሉ ነገሮችን ሊያመጣ ስለሚችል ሲከተጋቡም መጀመሪያ ጣልቃ ገብነትን ምግራሱ አሸንፎ ቢጋቡም በቆይታ በአንድም ሆነ በሌላ የተወሰኑ ነገሮች በነሱ አካባቢ ሲታይ ያን እንድተብየ ነበር እንድተብሎ ነበር የሚል ነገር በውስጣቸው ሊነሳሳ ይችላል። ስለዚህ ያ ራሱ ተገቢነት የሌለውና በመነሻ ላይ የተጫረ ነገር ወይም የተነሳ ነገር ስለሚሆን የመጨረሻቸውንም ወይ በመሐከል ለሚፈጠሩ ነገሮች የዚህ አይነት ምልክቶች ይኖራሉና ጣልቃ ገብነት ወጣቶች አካባቢ ብዙ ኔጌቲቭ ሳይዶት አላቸው። ብዙዎቹ ወጣቶች ጓደኞቻቸው ራሳቸው ምርጫቸውን ላይ ጣልቃ ገብተው ወደ አላሎን ያቅጣጫ የሚወስዳቸው አሉ። ተነጋግረው ሊጋቡ እየተነጋገሩ እያቀዱ እያሉ መሃል ላይ ጣልቃ ገብተው ባልታሰበ መንገድ እና ወጣ ባለ መንገድ ዞር እንዲሉ የሚያደርጉበት ሁኔታዎች አሉና እንደዚህ ሁሉ ተገብነት የሌላቸው ስለሆኑ ተገብነት ያላቸውና ተገብነት የሌላቸውን ተነጋግረው አቅዶ መግባት አለባቸው የሚለው ነገር ለማንሳት ወንድም በላይነህ ባራሞ በቤተሰብ ጣልቃ ገብነት ላይ ላላገቡ ክርስቲያኖች በጣም ጠቃሚ ምክር እንደሰጠን ተስፋ አደርጋለሁ። የዛሬው ውይይታችን የመጨረሻ ሐሳብ ወደ ሆነው ነጥብ እናልፋለን። አንዳንድ ጊዜ ሊያገቡ የተዘጋጁ ወጣቶች ከጋብቻ በፊት በሚደረግ የግብረ ሥጋ ግንኙነት ላይ የተለያየ አመለካከት ይይዛሉ።
በጮኝነት ጊዜ የግብረ ስጋ ግንኙነት ማድረግ ምን ማለት አይደለም? መጋቢ አዳና ለማየው ወጣቶች የግብረ ስጋ ግንኙነት በተመለከተ ሊስቱት የሚገባ አቋም ምን መሆን እንዳለበት ከቅድስና አንጻር ያለውትን ምክር እንዲሁም የማጠቃለያ ሐሳብ ይስጡት። ወጣቶች ከጋብቻ በፊት የሚገጥማቸው ሊገጥማቸው ከሚችል ችግር አንዱ ይሄ የግብረ ስጋ ግንኙነት ችግር ነው። በመጀመሪያ መታወቅ ያለበት የግብረ ስጋ ግንኙነት ከጋብቻ በፊት ፈጽሞ የተከለከለ መሆኑን ማወቅ አለባችሁ። ማንኛውም ወጣት ከጋብቻ በፊት ቀደም እንደተባለው ክርስቲያንን ነው የሚያገባው። ጋብቻቸው መንፈሳዊ ነው። መንፈሳዊነታቸውን ሊያበላሽ ሊያጎድፍ ከሚችል ማንኛውም ነገር መጠንቀቅ ነው። የግብረ ስጋ ግንኙነት የሚፈቀደው ከጋብቻ በኋላ ነው። በመጽሐፍ ቅዱስ ዕብራውያን 13:4 ላይ መጋባት በሁሉ ዘንድ ክብር ነው፣ መኝታውም ንጹህ ይሁን፣ ሴሰኞችንና አመንዝሮችን እግዚአብሔር ይፈርድባቸዋል ይላል። ስለዚህ ወደ ፍርድ ውስጥ ያስገባል ይሄ በጋብቻ በፊት የሚደረግ ትክክለኛ ያልሆነ ግንኙነት ፍርድንም ሊያመጣ እንደሚችል አውቀው ወጣቶች በዚህ ነገር እጅግ በጣም መጠንቀቅ አለባቸው። አንዱ ይሄ ነው። የእግዚአብሔር ቃል አሁንም በአንደኛ ቆሮንቶስ ምዕራፍ 6:18 ላይ ከዝሙት ሽሹ ይላል። ስለዚህ ከጋብቻ በፊት የሚደረግ ነገር አሁንም ዝሙት ነው። ከዚህ መሸሽ መቆጠብ መራቅ እንዳለባቸው እግዚአብሔር አምላካችን ቃል ይናገራል። በአንደኛ ቆሮንቶስ ምዕራፍ 7:2 ላይም እንዲሁ ስለ ዝሙት ጠንቅ ስለሚል ቀደም ተጠቅሷል። ይሄ ቃል ስለ ዝሙት ጠንቅ እያንዳንዱ ለራሱ ምስት ትኑረው እያንዳንዲቷም ለራሷ ባል ይኑራ ስለሚል ዝሙት ፍርድን ሊያስከትል ችግር ሊያመጣ የሚችል እንደሆነ አውቀው ወጣቶች ከዚህ መቆጠብ አለባቸው፣ መጠንቀቅ አለባቸው። ሁለተኛው ነገር ለጋብቻ መፈቃቀድ በኋላ ለጋብቻ ከተፈቃቀዱ በኋላ መሆን ያለበት ነገር ምንድነው? ለቤተ ክርስቲያን ጉዳዩን በፍጥነት ማሳወቅ አለባቸው። ይሄ ሲሆን ምክሮችን ማግኘት ይችላሉ። በዚህ በጋብቻና ቤተሰብ ምክር አገልግሎት ተገቢውን ምክር ተገቢውን አካሄድ እንዴት ማሳለፍ እንዳለባቸው፣ እንዴት መከተል እንዳለባቸው፣ እንዴት ጉዳያቸውን ማስኬድ እንዳለባቸው በደንብ ስለሚመከሩ ስለሚማሩ ቀድሞና ፈጥኖ ወደ ቤተ ክርስቲያን መምጣት ቅድመታችን ብላለች። ይሄ እጅግ በጣም ጠቃሚ ነው። ወደ ቤተ ክርስቲያን መምጣት ለየትኛውም ግራ ለሚገባቸው ለማያውቁት ቅድምም ተጠቅሷል አለማወቅ፣ እግዚአብሔርን ቃል አለማወቅ፣ የጋብቻን ሁናቴ ሂደት አለማወቅ፣ እነዚህ ሁሉ ተጠቃለው ወደ ቤተ ክርስቲያን ሲመጣ ተገቢው ምክር ይገኛል። ወደ ቤተ ክርስቲያን መምጣት ማለት ደግሞ ወደ ትክክለኛው ቦታ እና ሰው መምጣት ማለት ነው። በቤተ ክርስቲያን ያሉ የተለያዩ አገልግሎት ዘርፎች ሁሉ ስለ ጋብቻ ይመክራሉ ማለት አይደለም። በቤተ ክርስቲያን ውስጥ ተቋቁሞ ያለ በዚህ አገልግሎት በትክክል ሊያገለግል የሚችል የአገልግሎት ክፍል ይሄ ስለሆነ ወደዚህ መምጣት ይጠቅማቸዋል። በመጨረሻም ሌሎች ተግዳሮቶችንም አልፎ በቅድስና በንጽህና ተጠብቀው ወደ ትዳር እንዲመጡ እንመክራለን። ከቢያዳና ለማየው አመሰግናለሁ። የቤተ ክርስቲያናችን የጋብቻና የቤተሰብ ምክር አገልጋዮቻችን በቅድመ ጋብቻ ተግዳሮት ላይ ለሰጣችሁን መልስ ጌታ ይባርካችሁ ማለትን ፈልጋለሁ። እንግዲህ ተመልካቾቻችን የዛሬ ውይይታችንን በዚሁ እናበቃለን። በነበረው ውይይት እንደተማራችሁበት ተስፋ እናደርጋለን። በቀጣይ ሳምንት በድረ ጋብቻ ተግዳሮቶች ላይ የሚኖረንን ውይይት ይዘንላችሁ እንቀርባለን። እስከ ሳምንት ከምሳምንት